እዚህ ጋር ያያችሁትን ሰው ዞር ስትሉ ድጋሜ ካያችሁት እንዳትደነግጡ። እርሱ አይደለም መንትያው ነው። እዚህ ተመሳሳይ ጥንዶችን ማየት ብርቅ አይደለም። ኢግቦ ኦራ ትባላለች ከተማዋ በምዕራብ አፍሪካዊቷ ናይጄሪያ ደቡብ ምዕራብ የምትገኝ። የከተማዋ መግቢያ በር ላይ ከእንኳን ደህና መጣችሁ ምኞት ስር የመንትዮች ቤት የሚል ጽሑፍ ይታያል። ወደ ውስጥ ሲዘልቁም ከተማዋ በሯ ላይ እንዳኖረችው መለያዋ ናት። መንትዮች በብዛት ያሉባት መንደር። በዚያ መንታ ልጆችን ወልዶ መታቀፍ የግዴታ እስኪመስል ድረስ በየቤቱ ተመሳሳዮች አሉ። እኔ መንታ ሆኜ ነው የተወለድኩት። ታላቆቼም መንታ ናቸው። ሌሎች ዘመዶቼም መንታ ልጆች አሏቸው። ኢግቦ ኦራ የመንትዮች መናሃሪያ መሆኗን በሯ ላይ ባሰፈረችው ጽሑፍ ብቻ ሳይሆን በመሃል ከተማዋ ላይ ባለ አደባባይ ባቆመችው ሐውልቷ ጮክ ብላ ትናገራለች። የሴት ቅርጽ ያላት ሐውልት ሁለት ልጆችን ይዛ ትታያለች። አንዱን ከፊቷ አንዱን ከጀርባዋ። በዚች መንደር ለምን መንትዮች በረከቱ ለሚለው ጥያቄ ሁነኛ መልስ ባይገኝለትም የመንደሯ ሰዎች መንታ ይበዛልን ከምንበላው ምግብ የተነሳ ነው ይላሉ። የማህፀንና ጽንስ ሐኪሞች ደግሞ የመንደሯ ነዋሪዎች ተመሳሳይ ዘረመል ቢኖራቸው ወይም ራሳቸው ነዋሪዎቹ እንደሚሉት የሚመገቡት ምግብ መንታ ለመውለድ የሚረዳ ሆርሞን ቢያመነጭ ይሆናል መንታ በመንታ የሆኑት ይላሉ። የፈጣሪ ስራ ነው ማለት እንችላለን። ከተሞች የየራሳቸው መለያ አሏቸው። አንዳንዶቹ ተራራ፣ ሌሎቹ ደግሞ ወንዝ አሏቸው። ኢግቦ ኦራ ደግሞ መንትዮች አሏት። ኢግቦ ኦራ የመንትዮቹ መናሃሪያነቷ ምክንያት ምንም ይሁን ምን ያለፉትን 12 ዓመታት በየዓመቱ የመንትዮች ፌስቲቫል ስትደግስ ቆይታለች።